ኢየሱስ ነው የሕይወቴ ቤዛ፣ የሕይወቴ ቤዛ፣ የሕይወቴ ቤዛ። እኔም ቆምኩኝ ምስጋና ላበዛ፣ ምስጋና ላበዛ፣ ምስጋና። ውለታ ያለበት እንደዚህ ይላል፣ አለብኝ ውለታው አለብኝ አለብኝ ውለታው አለብኝ አለብኝ ውለታው አለብኝ አለብኝ ውለታው አለብኝ። ሃሌሉያ እልልታ ሚችል ለዚህ ጌታ ከፍ ያለ ክብር የወለቀለት ጉዳይ የሞተው ጠላት የደገሰው ውርደት ለክብር ቀየረው። ጌታ መጥቶ ጌታ መጥቶ እኔ አለሁ ብሎ ለከፍታ አረገው። ጌታ መጥቶ ጌታ መጥቶ እኔ አለሁ ብሎ ኢየሱስ የክብሬ ደጋሼ በጠራሁት ጊዜ ደራሼ ሌላ ክረምት የለም በቃለኝ በቃለኝ አሳረፈኝ ሌላ ስጋት የለም በቃለኝ በቃለኝ አሳለፈኝ በቃልፍ አለፈ የማያልፍ መስሎ አለፈ በቃ አለፈ አለፈ የማያልፍ መስሎ አለፈ በቃ አለፈ አለፈ የማያልፍ ትላንትናን ያለፈ ሰው ከኔ ጋር ደስ ይለኛል በቃ አለፈ አለፈ የማያልፍ መስሎ አለፈ እያሸበሸው ለጌታ የወለቀለት ጉዳይ የሞተው ጠላት የደገሰው ውርደት ለክብር ቀየረው። ጌታ መጥቶ ጌታ መጥቶ እኔ አለሁ ብሎ ለከፍታ አረገው። ጌታ መጥቶ ጌታ መጥቶ ሞት የለም ብሎ ኢየሱስ የክብሬ ደጋሼ በጠራሁት ጊዜ ደራሼ ሌላ ክረምት የለም በቃለኝ በቃለኝ አሳለፈኝ ሌላ ስጋት የለም በቃለኝ በቃለኝ አሳለፈኝ በቃልፍ አለፈ የማያልፍ መስለው አለፈ በቃ ይሄ መዝሙር ይመለከተኛል የሚላለ ወይ አቤ ላላላላላላላላ አለፈ አለፈ እለፍ ሲለው አል በቃ ሲለው አል እለፍ ሲለው በቃ ሲለው እለፍ ሲለው አቤት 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 ዮሴፍ ሞተ ብለው አሉ ብለው አሉ አበቃለት የለም አሉ የለም አሉ ልብሱን በደም ነክረው መጦ ነክረው መጦ በማስረጃ ሊያስረግጦ ሊያስረግጦ እውነትም ልብሱ የዮሴፍ ነበረ። ይሄ የማን ነው? እሱ ወዴት አለ? በእኔ ምንድን ነው የሆነው? ነገሩ ሆቴና ውርሰው መኖሬ ነገሩ ማን ነው አሉ ኢየሱስ ነው አሉ እያከበረው እየረዳው የሚያነረው ኢየሱስ ነው እየረዳው በእኔ ምንድ ነው የሆነው ነገሩ ሞቴና ውርተው መኖሬ ነገሩ ማን ነው አሉ ኢየሱስ ነው አሉ እያከበረው የሚ
የሚረዳው ኢየሱስ ነው። ማን ነው አሉ ኢየሱስ ነው። ያከበረው ኢየሱስ ነው። ወጀብ የማያስቆመው ሰው እኔ ነኝ። አለለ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 ለ
ችግር ማያስቆመው ሰው አቤት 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 ወጀብ ማያስቆመው ሰው እኔ ነኝ አለለለለለኔ እነ ሚካኤል እነ ገብርኤል እነ ሱራፌል እነ ኪሩቤል በክንፎቻቸው ተከልለውት ፊቱ ሚዘግሮለት ክብር ሚሰጡት በገራቢዎች ፊት ቆመልኝ እሱ ግን ስለኔ ፍቅር ግድብ ይለው ላወጣኝ ከዚያ ከኩነኔ ዙፋን የነበረው ከሰማይ ዳዊትን የረዳ ተንከራተተልኝ ኢየሱስ ከናዝሬት ይሁዳ ፍቅሩ ፈሰሰ በምህረት ደጅ እግዚአብሔር ከሰማይ ሰጠኝ አንድ ልጅ ኑሬን ኖራለኝ የኔ ልብስ ለበሰ ቆሻሻው ሕይወቴ አዎ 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 አለው ሞቴ ተሽሯል አለው ምረቱ ገኗል አለው አለው ተሽሯል አለው ምረቱ ገኗል አለው አለው ህመሜን ወስዷል አለው እስኪ ያሸበሸብን አቤት አቤት አለው በምረቱ አለው ይማረኝ አለው አለው በይቅርታው አለው ምረት አግኝቻለው አለው በምረቱ አለው በይቅርታው አለው አለው ይማረኝ አለው እኔ ምን ሆናለሁ ሚል አንድ ሰው አለ ወይ አለው ሞቴ ተሽሯል አለው ምረቱ ገዷል ሁኔታ ካባህዳ ሰለ ምንም በሌለበት ምድረ በዳ ላይ ቃሉ ተናገረኝ ጌታ ከሰማይ ጥቂቷን ነገሬን በባዶ ቦታ ይት ቤት በዛለ ሲለኝ ሰማሁት ጌታ እወርሳለሁ እወርሳለሁ ወዳወራኝ አቤት ያካታንናና እንዳወራኝ እንደሰማው ወደ ነገረኝ ወደ ትንቢቴ ወደ ተባለልኝ እደርሳል መጥቷል ኢየሱስ እየተራመደ አማንያኔ ሴለቴሌ ቷል ኢየሱስ አክብሮኝ እኔ ቤት ወይኔ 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 ምንም በሌለበት ምድረ በዳ ላይ ትበዛለ ሲለኝ ጌታ ከሰማይ ጥቂቷን ነገሬን በባዶ ቦታ አይዞ አትፍራ ብሎኛል የጠራኝ ጌታ እሄዳለው እሄዳለው ወዳወራ የተነገረው ሰው አለ ወይ እንዳወራኝ እንደሰማው ወደ ትንቢቴ ወደ ነገረኝ መጥቷል ኢየሱስ እየተረማመደ እየተራመደ አባሲካታና ባህዴ መጥቷል ኢየሱስ በገርባው እኔ ቤት እየተረመደ እየተራመደ በችግሬ ላይ እየተራመደ ባስጨነቀኝ ላይ እየተራመደ ሰዎች አትችሉም ባሉኝ ነገር ላይ እየተራመደ አትኖርም ባሉኝ ፊት ላይ በችግሬ ላይ እየተራመደ በእኔም እንዲህ ነው የሆነው ነገሩ ትላንት ሞቴን አውርተው መኖሬን ነገሩ ይሄ ማን ነው አሉ ይትቤ ነው አሉ ኢየሱስ ጌታ ነው አሁን እየተረማመደ እየተባለ እየተዘመረ ቆመ እየተራ አረ ለእንትን የማይሆንም ባይዘው እየተረማመደ እየተረማመደ በችግሬ ላይ እየተረማመደ አተ በችግሬ ላይ እየተረማመደ
እኔ በፈራውት ላይ እየተራመደ ባስጨነቀኝ ጉዳይ ላይ አው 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 አይችልም ባሉት ላይ እየተራመደ ሆና መሃን ያኔ ሴለ የለለ በችግሬ ላይ እየተራመደ ወይ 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 ላይ ነጋ ጨልሟል ብሎ ሲያወራኝ መረጃውን ይዞ ቆሞ ሲከሰኝ ላይ ነጋ ጨልሟል የማሳካታኔ መረጃውን ይዞ ቆሞ ሲከሰኝ ከበት ገበት አርጎ መስገቤን ሻዮ ይትቤ ገና ይቀጠላል አዎ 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 ከበት ገበት አርጎ የኔን መዝገብ ሲያየው ይትቤ መቼ ጀመረ ይቀጥላል እኮ ነው የሚለው አንተ አልተዘጋም ምራቤ አልተዘጋ እንዴት ይዘጋል እንዴት ይዘጋል አንተ አልተዘጋም ምራቤ አልተዘጋ አልተዘጋ አዎ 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 ከእሳቱ ሲየተነጠቁ ይትንዛግ እንደሆንኩ እያላወቀው ጠላት እድፋም ነህ ብሎ ሲከሰኝ መስሎት ነበር እኔንም ያገኘኝ የአባቴ መልስ ምን ይሆናል ብዬ ቆሜ ነበር እጄን አጣምሬ ልክ እንደ ሰው ተጠቅሞ ማይጥለው ኢየሱሴ ታሪክን ቀየረው ዛሬ ነው ዛሬ ነው መስገቤ የሚታየው ዛሬ ነው ዛሬ ነው መስገቤ የሚታየው የንጉሥ ቃል ሊከበር ብሎ ቃል ቢወጣም ጉድጓድ ውስጥ ተጣሎ አገኘነው አበቃለ ሲሉ አባቴ ሰማ ሊሳለቁ ሲሉ አባት አለ ቅኖችን ጠባቂ ከዚያ ክፉ ካውሬው ከነጣቂ የተራበን የወረኛን አብዘግቶ በአዲስ ምና ዛሬ ነው ዛሬ ነው መስገቤ የሚታየው ዛሬ ነው ዛሬ ነው መስገቤ የሚታየው አዎ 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 ግራ ይግባው ግራ ይግባው ይሞታል ያለው አንተ ግራ ይግባው ግራ ይግባው አይኖርም ያለው አይ ስሙኝማ ላይ ነጋ ጨልሟል ብሎ ሲያወራኝ እንደማልነሳ ቆሞ ሲከሰኝ ላይ ነጋ ጨልሟል ብሎ ሲያወራኝ ትላንትናን ጎትቶ መጥቶ በሰው ፊት ሲከሰኝ አባቴ ከፈት ከፈት አርጎ መዝገቤን ሲያየው ይትቤ ጀመረ እንጂ መቼ ይቆማል አለው አንተ ከፈት ከፈት አርጎ መዝገቤን ሲያየው ትንሱ ይቀጥላል ነው የሚለው አንተ አልተዘጋም ምራቤ አልተዘጋም አልተዘጋም አዎ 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 አልተዘጋም ምራቤ አልተዘጋ ስሙኝ ስሙኝ ዮሴፍ ሞተ ብለው አሉ ብለው አሉ አበቃለት የለም አሉ ወረኛው ላንተ ልብሱን በደም ነክረው መጦ ነክረው መጦ በማስረጃ ሊያስረግጦ ሊያስረግጦ እውነትም ልብሱ የዮሴፍ ነበረ በኔም እንዲህ ነው የሆነው ነገሩ ሞቴን አውርተው ሳይጨርሱ መኖሬን ማነው አሉ ኢየሱስ ነው አሉ እያከበረው የሚረዳው ይራራለት በወጀቡ ላይ ኢየሱስ ጌታ ነውና ኢየሱስ በማበሉ ላይ ኢየሱስ ጌታ ነውና ኢየሱስ በወጀቡ ላይ ኢየሱስ ጌታ ነውና ስሙ ስጠራ ኢየሱስ ማበሉ ለማ
በኔ ምንድነው የሆነው ነገሩ? ሞቴን አውርተው ሳይጨርሱ መክበሬን አወሩ። ስምን አስገባ ማን ነው ካሉ ይትቤ ነው አሉ። እኔ ስለ አንተ አይመለከተኝ ማን ነው አሉ። የተረዳው ይትቤ ነው አሉ። በወጀቡ ላይ ኢየሱስ ጌታ ነውና ኢየሱስ ስሙን ስጠራ ኢየሱስ መበሉ ሰማ። በወጀቡ ላይ ኢየሱስ ጌታ ነውና ስሙን ስጠራ ኢየሱስ መበሉ ሰማ። ላላላይ ላላላይ ላይላይ ሰማኝማ ኢየሱስ ጌታ ነው። ይሄን ቃል የሆነበት ተናግሬ ያለውና የኮበለለው ልጁ ነው አይደል? እንደፈለገ በገንዘቡ እንደፈለገ የሆነው ልጅየው ነው። አባትየው ነበረ በቦታው። ቤቱንም አልሸጠውም፣ ሌላ ቤትም አልተከራየም፣ አለ በቦታው። ልጅየው ሲመጣ አባትየው ባለበት ጠብቆት አቅፎ ተቀበለው እጁን ዘርግቶ። ምን ልፈልግ የመሰለ በአባት ፊት እንደ ሰባን ቦሳ መወራጨት ካልቻልክ አው ላይቭ ነው አሉና ረስቸው ይቅርታ። በእኔ ምንድን ነው የሆነው ነገሩ? ሞቴን አውርተው መኖሬን ነገሩ። ማን ነው ካሉ ይትቤ ነው አሉ። ያከበረው ይትቤ ነው አሉ። በችግሬ ላይ እየተራመደ እኔ በፈራሁት ላይ እየተራመደ ባስጨነቀኝ ላይ እየተራመደ በችግሬ ላይ እየተራመደ በወጀቡ ላይ እየተራመደ በችግሬ ላይ ከፍ ያለ ልልታ ጭብጨባ ለኢየሱስ ይገባዋል። ሃሌሉያ!